ሁለት ወር የሞላቸውን ሁለት የእንቁላል ጣይ ቦቫንስ ብራውን ዶሮዎችን ያለ ቤት ክራይ ወጪ ያለሰራተኛ ያለ ሰራተኛ ክፍያ በቤተሰብ ተሳትፎ ለመስራት ብትፈልጉ እንቁላል መጣል እስከሚጀምሩ ድረስ ለመጀመሪያ ዙር ለሶስት ወር ምን ያህል የገንዘብ ወጪ ያስፈልጋል እንደ መነሻ እንዲረዳችሁ በዝርዝር በአይነት ጭምር እናየዋለን አብረን እንከታተለው የመጀመሪያው የወጪ አይነት መመገቢያና መጠጫ ነው ለሁለት መቶ ዶሮዎች መመገቢያ አስር ፍሬ ይበቃል የአንዱ የመሸጫ ዋጋ በ መቶ ብር ታገኛላችሁ አጠቃላይ ለመመገቢያ 3000 ብር ያስፈልጋል መጠጫ የውሃ መደፋፋት ሰዓትን ለመቀነስ እስከ አምስት ፍሬ ይበቃል የአንዱ የመሸጫ ዋጋ በ250 ብር ታገኛላችሁ በአምስት ፍሬ ስታባዙት 1200 ብር ወጪ ያስፈልጋል ማለት ነው ሁለተኛው የወጪ አይነት የእንቁላል መጠያ ታዘጋጃላችሁ ዶሮች እንቁላል መጣል ከመጀመራቸው በፊት ቀለል ባለ መንገድ ብዙም የዶሮች ምቾ ሳይነሳ መስራት ትችላላችሁ እስከ 500 ብር ያስፈልጋል ሶስተኛው የወጪ አይነት ወለሉ ላይ የምታደርጉት ጭድ የስንዴ ወይንም የገብስ ገለባ የእንጨት ፍቅፋቂ በተለምዶ ሰጋቱራ የምንለው ብቻ በቅርበት የምታገኙትን ከወለሉ ከፍታ እስከ 20 ሴንቲ ብታደርጉት ይመከራል ልጆችም ስለሆኑ ሙቀት እንዲሰጣቸውና እርጥበትም እንዳይከሰት ስለሚረዳ ለመጀመሪያ ዙር አራት ኩንታል ያስፈልጋል የአንድ ኩንታል የመሸጫ ዋጋ ሁለት መቶ ብር ታገኛላችሁ በአራት ኩንታል ስታባዙት ስምንት መቶ ብር ወጪ ያስፈልጋል ማለት ነው አራተኛው የወጪ አይነት የዶሮ ቤቱን ካዘጋጃችሁ በኋላ ዶሮች ከመግባታቸው በፊት አዲስ የሚሆን ነባር የዶሮ ቤት ዲስኢንፌክተር ማድረጊያ ኬሚካል ትገዛላችሁ እስከ 300 ብር ያስፈልጋል ከመኖን በተጨማሪ ለትሪትመንት የሚረዱ ለዶሮች የሚሆን ቫይታሚን ያስፈልጋል ቫይታ ስትረስ አምኖቪት ትገዛላችሁ እስከ 1 ብር ወጪ ያስፈልጋችኋል እንቁላል መጣል ከመጀመራቸው በፊት የፈንግል ክትባት ይወስዳሉ እስከ 800 ብር ወጪ ያስፈልጋል እንደ አስፈላጊነቱም ዶሮች ቢታመሙ የመድኃኒት ግዥት አደርጋላችሁ እስከ 700 ብር ወጪ ያስፈልጋል ማለት ነው ሸራም ትገዛላችሁ በጎንና በጎን ለማድረግ ቅዝቃዜን ለመከላከል ይረዳል በሜትር ነው የሚሸጠው እስከ መቶ ብር ያስፈልጋል የስራ አልባሳትም ትገዛላችሁ ወደ ዶሮ ቤት ከመግባታችሁ በፊት ቱታና ጫማ ታደርጋላችሁ እስከ 1 ሺ ብር ወጪ ያስፈልጋል አምስተኛው የወጪ አይነት የዶሮ እርባታ ስልጠና ነው የእርባታ ስራ ራሱን የቻለ ሳይንስ ነው በልምድ ብቻ ሊሰራ የሚችል ስላልሆነ ስራውን በእውቀት ለመስራት በተግባር የተደገፈ ስልጠና ከ እስከ 6 ቀን እንድትወስዱ ይመከራል ለስልጠና ክፍያ 4500 ብር ያስፈልጋል ስድስተኛው የወጪ አይነት የመንቁር ቆረጣ ነው የመጀመሪያ ዙር ከሶስት ወር በኋላ የመነካከስ ባህሪያቸውን በመመልከት መስተካከል አለባቸው በዶሮ አራት ብር ያስፈልጋል አጠቃላይ 800 ብር ወጪ ታደርጋላችሁ ሰባተኛው የወጪ አይነት የመኖ ግዢ ነው እንቁላል መጣል እስከሚጀምሩ ድረስ የቄብ መኖዎችን ይመገባሉ አጠቃላይ ለሶስት ወር ለ200 ዶሮዎች 13 ኩንታል የቄብ መኖ ያስፈልጋል የአንድ ኩንታል የመሸጫ ዋጋ በ4200 ብር ታገኛላችሁ በ13 ኩንታል ስታባዙ 54600 ብር ለመኖ ወጪ ያስፈልጋል ማለት ነው። ስምንተኛው የወጪ አይነት የዶሮ ግጂ ነው ሁለት ወር የሞላቸውን ቦቫንስ ብራውን የእንቁላል ጣይ ቄብ ዶሮዎችን በ280 ብር ታገኛላችሁ። በ200 ዶሮ ስታባዙት ለዶሮ ግጂ 56000 ብር ወጪ ያስፈልጋል። ሌላው የወጪ አይነት የተለያዩ አስፈላጊ ወጪዎች ይኖራሉ ለመብራት ዝርጋታ የሚውል የኤሌክትሪክ ገመድና አምፖል ትገዛላችሁ ለጽዳት አገልግሎትም የሚውል ሳሙና ሌሎች በቃል ያልገለጽኳቸውም ጥቃቅን የሚመስሉ አስፈላጊ ወጪዎችንም አካተን እስከ አምስት ብር ወጪ ያስፈልጋል ማለት ነው ከላይ ጀምሮ የገለጽኩላችሁ የወጪ አይነትና የገንዘብ መጠን ሲደመሩ ለ200 ዶሮች እንቁላል መጣል እስከሚጀምሩ ድረስ ለሶስት ወር የሚያስፈልግ ግምታዊ መነሻ ካፒታል 1 ብር ወጪ ያስፈልጋል ማለት ነው ይሄ የወጪ መጠን እናንተ እንዳላችሁበት አካባቢ ከፍና ዝቅ ሊል እንደሚችል ታሳቢ ማድረግ ያስፈልጋል በአንዳንድ ጊዜዎች ላይም ጭማሪ ሊኖር ስለሚችል መጠባበቂያ 13 ብርም ያስፈልጋችኋል እነዚህን ሁለት መቶ ዶሮች የሰራተኛ ክፍያና የቤት ክራይ ወጪ ሳይኖርብን በቤተሰብ ተሳትፎ ልንሰራው የምንችል የዶሮ መጠን ስለሆነ በቀላሉም መንከባከብ ስለምንችል የተሻለ ምርትም ከዶሮቻችን ማግኘት እንችላለን ማለት ነው እነዚህ ዶሮች እንቁላል መጣል ሲጀምሩ ምን ያህል ትርፍ ልናገኝ እንችላለን የሚለውን ክፍል ሁለት እንድሰራላችሁ ከፈለጋችሁ ኮሜንት ላይ ታውቁኝ እየላችሁ የምቀርብ ይሆናል በሌላ ጊዜ በሌላ ስራ እንገናኛለን